I gotta say it's not, say it's not. I gotta say it's not, say it's not. To say it's not, say it's not. Say it's not, say it's not. Say it's not, say it's not. Say it's not. Not to him, say it's not. Not to him, say it's not. በሴት አውት ፕሮጀክት ስር ታቅፎ በስዊድን ኤምባሲና በሌሎች አጋር ድርጅቶች አዘጋጅነት በጎንደር ከተማ ምን ለብሳ ነበር በሚል ርዕስ አውደሪ ተዘጋጅቶ ነበር። አውደሪው ትኩረቱን ያደረገው በሴቶች ጥቃት ላይ ሲሆን በተለይ በስፋት የሴቶች ጥቃቱን የሚፈጸመው የሴት ልጅን መደፈር ላይ ትኩረት አድርጓል። አውደሪው አንዳንድ ሴቶች በተደፈሩ ጊዜ ለበሱትን ልብስ ለእይታ በማቅረብ የሴቶችን አለባበስ ለጾታዊ ጥቃት ሰበብ የማድረግ ልምድ ለመቀየር ታስቦ ተዘጋጅቷል። አውደሪው አዘጋጆች እንደገለጹት አውደሪ ሁለት አላማዎችን ይዞ ተነስተዋል። ያው ምን ለፍሳ ነበር መጀመሪያ ሴታዊት ከሲዲሽን ኤምባሲና ከዩኤን መንጋ በመተባበር ያዘጋጀው ኤግዚቢሽን ነው። ምን ለፍሳ ነበር ሴቶች በተደፈሩ ጊዜ ለበሱትን ልብስ ከነ ታሪካቸው አጀሪ ያዘጋጀንበት ነው። ይሄን ኤግዚቢሽን ያዘጋጀንበት ሁለት ትልቅ ምክንያቶች አሉ። አንዱ ጥቃት ሴቶች ላይ እንወቅሳለን እና ሱን ወቀሳ ለማስቀረስ ነው። ምን ለፍሳ ነበር? የት ነበረች? ጠጥታ ነበር ወይ? ለምን በደንብ አልታገልሽም? የሚሉ ፍረጃዎችን ለማስቀረስ ነው። እና ከሴቷ እሱን አንስተን ወደ ደፋሪዎቹ ለማድረግ የስከቱ ምክንያት ሴት ናት። አካል ሴት ናት። ሴት ናት። ሂደቱ የነበረው መጀመሪያ ወደ እነዚህ ሴቶች ወደ መጠለያው ወሰዳሉ። እኛም መጠለያው ጋር ሄደን እነሱን አስፈቅደን ነው አልባሳቶቹንና ታሪካቸውን ያገኘ ነው። በጣም ፍቃደኛ ነበሩ። ለዛውም እኛ በምንጽፍበት ታሪካቸውን በምንጽፍበት ጊዜ በጣም ስሜታዊ ስንሆን እኛን ራሱ ያባበሉን የነበሩበት ሁኔታ ላይ ነው የነበሩት። እዛ መጠለያ ላይ ትምህርት ይማራሉ፣ የአይምሮ አዳታም ያገኛሉ። ከዛ ከመጣላዩም ሲወጡ ራሳቸውን እንዲችሉ ስራዎችን ያስተምሯቸዋል። ከዚህ ፕሮጀክት ጋር ሴታዊት የሚባል ኦርጋናይዜሽን ነው ፕሮጀክቱን ያዘጋጀው። እኛም የሴታዊት ብራንች በመሆን ጎንደር ዩኒቨርሲቲ ውስጥ እንሰራለን። እኛ ሀምራዊ ሴታዊት እንባላለን። በሰባት ህክምና ተማሪዎች የተመሰረተ አሶሲሽን ነው እና በዋነኝነት በመሀላችን ያለውን በተለይ ወደ ወንዶችና በሴቶች መካከል ያለውን ያስተሳሰብ ጉድለት ለማስተካከል ወይም ይሄ ነገር ከየት ነው የመጣውና እንዴት እናስተካክለው እንችላለን የሚለው ነገር ላይ ነው የምንሰራው። እስካሁን ድረስ የጎጆ ወግ በሚባሉ ፕሮግራሞች በትምህርት ቤት በግቢ ውስጥ የተወሰነ ይሆን እየተገናኘን ትልቅ የምንሉ ኢሾችን ለምሳሌ እንደ አስገድዶ መድፈርና የግንኙነት ፍቃድ፣ ጀንደር ሮልስ ወይም ሴቶች በማህበረሰባችን ውስጥ ምን ስራ አላቸው፣ ወንዶች በማህበረሰባችን ውስጥ ምን ስራ አላቸው፣ ይሄ እንዴት አፌክት ያደርጋል በሚለው ነገሮች ላይ ብዙ ንግግር አድርገናል። እዚሁ እንየታ ከለ ተሰብስበን ኤግዚቢሽኑን ለማየት ከመጡ ሰዎች ጋርም ቪክቲም ብሌሚንግ በሚለው ነገር ላይ ወይም ተጠቂን መልሶ ጥፋተኛ የማድረግ በሚለው ነገር ላይ ንግግር አድርገናል። ጥሩ ፖይንቶች ተነስተዋል። ይህንን ነገር ለመቀየር እንዴት መስራት እንዳለብን የሚሉትን ነገሮች ያው የቤት ስራ ተሰጥቶናል። አላማው ያው ቅድም እንዳልኩት ተጠቂን መልሶ ጥፋተኛ በማድረግ ባህላችን ላይ ይህንን ባህል ለማንሳት ወይም ምክንያቱ ምንድን ነው የሚለው ነገር እንድናስበው የሚያደርገን ነው። አላማው ይሄ ነው። አስፈላጊነቱ በጣም ከምናስበው በላይ ያስገድዶ መድፈር፣ እንዲሁም ያስገድዶ መድፈር ብቻ ሳይሆን በጀንደር ላይ የተመሰረተ ጥቃት በጣም በሀገራችን ውስጥ አለና ይሄንንም ነገር እንደ ኖርማል አይነት ነገር አድርገን ስለምናስበው ነው በማህበረሰባችንም ያለው አስተሳሰብና ይሄንን አስተሳሰብ ለመቀየር ደግሞ በጣም
ትልቅ ስራ ይፈልጋልና ከነዚሁም መሃል ሰው ከሚነገረው እነዚህ ነገሮች አይቶ ለምን መጡ የሚለውን ነገር አሰላስሎ መቀየር ይችላል በሚል ነውና ይሄ በጣም አስፈላጊ የሆነ አውደሪ ነው። ያውደሪው አዘጋጆች እንደሚሉት ከዚህ በፊት ይህ አውደሪ በአዲስ አበባ መዘጋጀቱን ገልጸው ወደፊትም ወደ ሌሎች ከተሞች እንደሚሄድ ይናገራሉ። አዘጋጆቹ በዝግጅቱ ላይ በማህበረሰቡ ዘንድ የመደፈርን አረዳድ ችግር እንዳለ ገልጸው አለባበስ ለመደፈር ምክንያት እንደማይሆን ይገልጻሉ። መደፈር ማለት ከፈለጉት ውጭ ግንኙነት ማድረግ እንደሆነ በአጽንኦት ይናገራሉ። ከዚህ በፊት የተዘጋጀው አዲስ አበባ ውስጥ ነበር። በጣም ብዙ ሰው ያየው ነበር። በቀን እስከ 200 ሰው ታይቶ ለዛውም በጣም ብዙ ሰው በመጠየቃቸው የተነሳ ቀኑ ከ10 ወደ 15 አሸጋግረ ነው ነበር። እዚህም ደግሞ ብዙ ሰው ያየው ነው። መደፈርን አብዛኞቻችን አሁን በዚህ አውደር ላይም ካየሁት ነገር በጣም በቃ ከበደኝ የሚሉት የሰባት አመቷን ትንንሽ ልጆቹን ነው። ልክነን ካምሮ በላይ ይሆንብናል። ግን አንዳንዴ ከፍ ያሉ ሴቶችም ሲደፈሩ መደፈር እንደሆነ እንረሳለን ይመስለኛል። መደፈር ማለት ከፍቃድ ውጪ የሆነ ጥቃት ነው። እና ይሄን ፈቃድ የሚለውንም ነገርም አንዳንዴ ለመረዳት የሚከብደን ይመስለኛልና ፈቃድ በቃ እቺ ሴት እፈልጋለሁ ካላለች በስተቀር ያሉ ነገሮች እንዳለ አስገድዶ መድፈር ነውና እንደውም ያው ከድንግልና ድንግል ስትሆን ያቺ ልጅ በጣም ይከብዳል። ግን ካልሆነች አይ ታብሎ ተድበስብሶም ያልፍበት ነገር አለና ይሄ ከድንግልና ጋር የሚገናኝ ነገር ያለው ምንም ነገር ያለውም ማንኛውም ሴት በዛ ሰዓት ያን ነገር ካልፈለገችው ድረስ የተደፈረሽ መሆኑን بنናስብና ከዚህ አንጻርም ነገሮችን بنናስባቸው ጥሩ ይመስለኛል። አውደሩ ላይ ያገኘናቸው ጎሚዎች እንደሚሉት እንዲህ አይነት አውደሪዎች መዘጋጀታቸው በህብረተሰቡ ላይ ያለውን የግድዛቤ ትረት ለመቅረፍ ይረዳል ብለዋል። ያዩት ነገር በጣም አሳዝኖኛል። እንዲህ መሆንም አልነበረበትም። በጣም ያሳዝናል። መሆንም አልነበረበትም ማለት ያው ጉድለቱ ያለው ከህብረተሰቡና ትንሽ ከህግ መላላት የተነሳ ይመስለኛል። ማለት ህብረተሰቡና እኚህን ሰዎች መቼም ማክስ አይኖርም አይቶ ለህግ ማቅረብ ነበረበት። ህግ ደግሞ አስፈላጊውን ቅጣት መቅጣት ነበረበት ነው የምለው። እና በአጠቃላይ ህሊና ቢስ መሆናችን ነው። ለብሳ ነበር። በጣም ደስ የሚል ፕሮግራም ባለፈውም በአዲስ አበባ ተካሂዶ ነበር እና እኔ እንደማሰው በጣም አስተማሪ መሆን የሚችል ፕሮግራም ነው። እንደምናየው ብዙ ጊዜ እንደምንገነዘበው ከሆነ ማህበረሰባችን የሆነ ሴት ተደፈረች ሲባል ወደ ምንድነው ምን ለብሳ ነበር ምን ያረገች ነበር ወደሚለው ነው የሚሄደው። ቀጥታ የተሰራውን ነገር ለማቅለል ነው የሚሄዱት። ከደፋሪው ወይም ጥፋቱን ካጠፋው ሰው ለማራቅ ነው የሚሄደውና ይሄ የሚያሳየን ትልቁ ነገር የሰባት አመት ልጅ አለች የስምንት አመት ልጅ አለች የለበሱትንም ልብሶች ካየናቸው ተገላልጣ የሚባል ነገር አይደለም። እና ፎከሱ ከአለባበሳቸው ሳይሆን ቀጥታ ሙሉ በሙሉ ድርጊቱን ፈጻሚው ላይ ነው ጥፋቱ እንደሆነ የሚያሳየና በጣም አስተማሪ የሚችል ነገር ነው። ሆፕፉሊ ብዙ ሰው ይገባል ይከታተለዋል ይሄን ነገር ለውጥ ማምጣት የሚችል ነገር ነው። እንዳየ ነው በግቢ ተማሪዎች ምናምን መተው ሲያዩት አስተሳሰብ ለውጥ እያመጣ ነው እንትኑ ላይ እና በቃ እሱ ነው ተስፋችን። የሰውን አስተሳሰብ ለውጣለን ብለን ነው አስብ የለውጠም ነው ቢያምናለሁ። አደሪው በጣም አሳዛኝ ነው ግን በዛው ልክ አስተማሪ ነው ብያስባለሁ። በህብረተሰባችን ውስጥ ብዙ ጊዜ ልብ ማንላቸው ዝም ብለን ሸፋፍነን የምንተዋቸው ነገሮች በግልጽ የሚያሳይ ወደ ራሳችን ወደ ፊታችን የሚያቀርብ አውደሪ ነውና ጥሩ አውደሪ ነው። ጥቅሙ በጣም ሰፊ ነው ብያስባለሁ። ማህበረሰባችን እነዚህ ጉዳቶች እነዚህ ጥቃቶች እንደሚፈጸሙ ያውቃል። ነገር ግን ሁሌ ሸፋፍነው ነው የሚያልፈው። እንዲህ ወደፊት ለፊታችን ቀርበው ስናያቸው ታሪኮቹን ወጥተው ስናነባቸው ስንረዳቸው የበለጠ ለውጥ ለማምጣት ቀላል ይሆናል ለማስተማር ብያስባለሁ። አዘጋጆቹም ሆኑ ያውደሪው ጎሚዎች እንደሚሉት እነዚህ ታሪኮች የህብረተሰቡንና የህግ አካላትን ችግር እንደሚያሳዩ ገልጸው በቀጣይ ከዚህ የተሻለ ስራ ለመስራት ህብረተሰቡም ሆነ የህግ አካላት ሰፊ ስራ እንደሚጠብቃቸው የቤት ስራ የሚሰጥ አውደሪ ነው። ያው ከህብረተሰቡ የሚጠቀመው ፍረጀመተው ሴቶቹን አላማጥቃት ከሚዲያም ይጀምራል። ከቤተሰብ ከማህበረሰቡ ምን ለብሳ ነበር ከምንል እነሱንም ከምናሳቅቃቸው ለምንድን ብዙ ጊዜ ሲደፈሩ አይናገሩም ለምንድን እኛ እናገላቸዋለን ህብረተሰቡ ያገላቸዋል። ስለዚህ ይሄን ለማስተው ነው። ከማህበረሰቡ ያው ባህላችን ምንድነው የሚለውን ነገር ቆመ ብለን بنናስበው ጥሩ ይመስለኛል። በጣም ብዙ ነገር ይሄማ ባህል ነው እኮ እኛም በጣም ብዙ ጊዜ ስብሰባችን ላይ ስናወራ
በቃ እንደዚህ መሆን አለበት ለምክንያቱም ባህል ነው ብለው ይናገራሉና ባህላችን ምንድነው ባህላችን ጥሩ ነገር ነው ወይ የሚያሳየው ምክንያቱም የዛሬ 100 አመት የሴት ልጅ ግርዛት ጥሩ ነገር ተብሎ እንደሚታሰብ እርግጠኛ ነኝ አሁን ግን ሁሉም ባልለው አብዛኛው ማህበረሰብ የሚያወግዘው ነገር ነውና ከጊዜ ጋር እንደዚህ የሚቀየሩ ነገሮች ስላሉ ማህበረሰቡም ሲቀየር ባህሉም አብሮ መቀየር ስላለበት ባህላችን ምንድነው የሚያመለክተው የሚለውን ነገር ቆመ ብለን بنናስበው ጥሩ ነው ልጆች ትንንሽ ልጆች ላይ ቢሰራ ጥሩ ነው ምክንያቱም ያው ወንድ ልጆችን ሁሉም ነገር ያንተ ነው ይገባሃል እንዴት ተባልከው ነው ሰድ ካልወሰድከው ለወዳንተ የሚመጣ ነገር የለም ብለን እናስተምረው ነገር አለ ሴቶች ልጆችን ግን እሺ እሺ ማለት መመቸት የጸባያችን ከእግዚአብሔር የተሰጠን ጸባይ እንደሆነ አርገን እናስተምረው ነገር አለና ይሄን ነገር ከልጅነታቸው ጀምሮ ባንቀርጽባቸው ጥሩ ነው ብያስባለሁ ህጋችን በጣም ክፍተት አለው በመጀመሪያ ደረጃም በጋብቻ ውስጥ አስገድዶ መድፈር እንዳለ አክኖሎጅ አያረጋውም የኢትዮጵያ ህገ መንግስትና በጣም ትልቅ ክፍተት ነው እና ኢቭን ቅጣቱ ራሱ ቀለል ያለ ነው በያስባለውና እነዚህ ነገሮች ደግሞ ብታሰብባቸው ህጉንም በሚያስፈጽሙት አካላት ላይ ጠበቅ ያለ ቁጥጥር ቢደረግና ስራቸውን በስነ ስርዓት እንዲሰሩ ማድረግ ብቻ ጥሩ ነው ያስባለሁ። ከህብረተሰቡ አሁንም ቅድም እንደተናገርኩት አስፈላጊውን ጥቆማ እህቶቻችን ናቸው እንደዚህ አይነት ነገር የሚያደርሱ ሰዎችን ወደ ህግ ማድረስ ህግ ደግሞ ከህብረተሰቡ የሚመጣውን ጥቆማ ተቀብሎ አስፈላጊውን ቅጣት መቅጣት እዚያ ጠበቅ ያለ ነገር ቢሰራ መንግስት ብዬ ነው የሚያስበው። ልክ ክፍተት ያለበት ነገር ነው ይሄ ሰት ሲደፈር እንደምናነበው በዚህ ነው ቅጣት የለው ቅጣቱም ደግሞ በቀላሉ ይታለፋል በትንሽ ብር ዋስ ይታለፋል ፖሊሶች እየፈጸሙ ቅጣት እዛው ድርጊቱን እየፈጸሙ እዛው ፖሊስ ጣቢያ ውስጥ ምንም ሳይደረግ ይወጣሉ በማስፈራራት ይታለፋል ቤተሰቦቹም በቸልተኝነት ነው የሚያልፉት ሚዲያውም ብዙ ጊዜ ያግዘውም እንደዚህ አይነት ነገሮችን ለቀላል ነገር ያያያ ነው የሚሄደው ከትንሽ ነገር ነው የሚጀምሩት እንደዚህ ዛሬ ነገር ለከፋ ተብሎ ከዛ በኋላ ነው ሴት ወደ መደፈርም እየተሄደ ያለው በዚህ ዘመን እና ክፍተት በጣም አለ ይሄን ነገር በደም ተከታተለው ለውጥ እንዲያመጣሉ ይያስባሉ በህጉም በማህበረሰቡም በቤተሰብም ለውጥ እንዲመጣ እንጠብቃለን የወንድ ችግር አይደል እንደኔ የማህበረሰቡ ችግር ነው ምንድነው ወንድን ምክንያት እየሰጠው ነው ወንድ ስለሆነ ነው በስሜት ይገፋል አሳሰቡ ይደከመ ነው ያለ ምክንያት ነው የምንሰጠው የተፈጠረው ድርጊት ያቀለል ነው የምንሄደው እዚህ የወንድ ችግር ሳይሆን ይሄ ማህበረሰብ ውስጥ ያለው አስተሳሰብ ችግር ነው መቀረፍ ያለበት ነው ፍጹም መቀበል የሌለብን ነገር በቀላል ነገር ማየት የሌለብን ነገር ነውና ወንድ ስለሆነ ነው የሚለውን ምክንያት እንደ ምክንያት መጠቀም የለብንም ሰው ነው እንደ ሰው ተጠያቂ መሆን አለበት ለሁሉም ድርጊቶቹ ስለዚህ ወንድ ነው በስሜቱ ተገፍቶ ነው የሚባል ምክንያት መስራት የለበት እንደ ሴት ሆኜ ሳይሆን እንደ ሰው ሆኜ ሳስበው ራሱ ይሄንን ጥቃት በየትኛው ማይነስ መንገድ ምክንያት መስጠት ተገቢ ነው ብዬ አላስብም በተጨማሪ ይሄም ማስረጃ ነው ከዚህ በፊት የነበሩ ታሪኮች እንደሚያስረዱን ከሆነ ይሄ ልብስና መደፈር ተምሰጥ ግንኙነታቸው በጣም ጠባብ ነው ማለት በየትኛው መንገድ ቢሆን የሚደርሱ ያስገድዶ መድፈር ጥቃቶች ሴቶች የለበሷቸው ልብሶች እንዳልሆኑ ማሳያ ናቸው ብዙ ጊዜ በእስር ቤት ውስጥ የሚደርስባቸው የቤቱ ሰራተኞች ትንንሽ ልጆች ናቸው እንግዲህ 7 አመት ልጅ የደፈረ ሰው አለባበሷ ነው ብሎ ምክንያት መስጠት አይችልም ስለዚህ ምን ለብሳ ነበር በጣም ትልቅ ርዕስ ነው ያነሳው በያስባለው ይሄ አውደሪ ሴቶች የለበሱት ልብስ ሳይሆን ከኋላ ከጀርባ እነዚህ ጥቃት ፈጻሚ ሰዎች ምን አይነት አስተሳሰብ ነው ያላቸው ማህበረሰቡ ለነዚህ ሰዎች የሚሰጠው ይቅርታ እንዴት አይነት ነው እነዚህ መስሉኛል ችግሩን የሚፈጥሩትና ጥሩ ሐሳብ ነው በህግ አካላት ላይ ትንሽ እርምጃው ቢጠብቅ ብዬ አስባለሁ እኔ ሁለተኛ ከዛ በላይ ግን የበለጠ ለውጥ ማምጣት የሚችላል ብዬ የማስበው ማህበረሰቡ ነው ህግ ቢኖርም ህጉን አውቆ የሚያከብር ማህበረሰብ ያስፈልጋል አንዳንድ አሁን አንዱ ታሪክ ላይ ፖሊስ አለ የደፈራት ማለት ነው ያንንም ፖሊስ ጓደኞቹ ማህበረሰቡ ይሄ ነገር አጸያፊ መሆኑን ቢነግሩት ወይም ያንን ነገር ቢረዳ ያን ድርጊት ይፈጽማል ብዬ ለመረዳት ይከብደኛል ነገር ግን አሁን የህግ አካልም ሆኖ ይሄ ነገር አጸያፊ ነው ይሄ ነገር ነው ተብሎ በህብረተሰቡ ዘንድ በጣም ትልቅ ቦታ ስላልተሰጠው ያን ነገር ፈጽሞ ለማምለጥ በቃ ማለት ነው ስለዚህ ከህግ አካላት ጋር የበለጠ ቢሰራ በፍርዱም በጥበቃውም ከዛው ጪ ግን
ማህበረሰቡ ላይ ብዙ ለውጥ ቢኖር ደስ ይለኛል። አውደሪው በስፋት ትኩረቱን አድርጎ የሰራበት ሴቶች ከተደፈሩ በኋላ ከጥቃቱ የባሰ ማህበረሰቡ ዘንድ ስህተቱ የድርጊቱ ፈጻሚ ወይም ወደ ወንጀለኛው ከማስጠጋት ይልቅ ተወቃሽነቱን ወደ ሴቷ የማድረጉ ነገር በህብረተሰቡ ዘንድ ይታያል። የዚህ አውደሪ አላማም እንደዚህ አይነት ያስተዛሰብ ክፍተቶችን ለመሙላት ግንዛቤ በመፍጠር በኩል የራሱን አስተዋጽኦ ያበረክታል። ያ በጣም ግንዛቤ ፈጥሯል። ለምን አሁን ብዙ ጊዜ ሰዎች የሚያስቡት ኦ አጭር ቀሚስ አድርጋ ነበረ አምሽታ ነበረ የሚሉት ነገሮች አሉና እሱን ለማፍረስ ነበር ይሄን ነገር ያደረገው። ለምንድን መደፈር ስለ ልብስ አይደለም፣ ብዙ ጊዜ ስለ ኃይል ነው። ኃይል እዛ ሰው ሴቷ ላይ ለማሳየት ነው። ብዙ ጊዜ እዚህ ጋር ካያችኋቸው የ7 አመት ልጅ የ8 አመት ልጅ የ16 አመት ልጅ ከ7 እስከ 19 ያሉ ሴቶች ናቸው። የቤት ሰራተኞች አቅም የሌላቸው ነው በብዛት እንደዛ የሚያደርጉት። ህብረተሰቡ እነዚህ ዝግጅቶች በተለያየ ቦታ የሚደረጉ ነገሮች ተከታተሏቸው። ሴቶች በጣም በጣም ቀላል ነገር አድርጎ ነው እየተወሰደ ያለው። በጣም ከባድ የሆነ ድርጊት ነው ይሄ። በጣም አጸያፊ የሆነ ድርጊት ነው። ስታዩም ጸጥ አትበሉ፣ ለሚገባው አካል አመልክቱ፣ ስትሰሙ እርዷቸው። እነዚህ ሰዎች እንደማናቸውም ሰዎች ናቸው። እንዲሁም በጣም የበለጠ ጥንካሬ ሊኖራቸው የሚችል ናቸው ይህን ነገር በማለፋቸው እና ተባብረን ያው ይህን ነገር ለመቅረፍ እንስራ። በአውደሪው ላይ የቀረቡ ታሪኮች እንደሚያሳዩት ሴቶች ብዙ ጊዜ የመደፈር ጥቃት የሚደርስባቸው በቅርብ ቤተሰቦቻቸው ነው። ይህ ደግሞ ጉዳቱን የሞራል የስነ ልቦናና የአካል ጉዳት የከፋ ያደርገዋል። ከአራት ሴቶች አንዷ በቅርብ ወዳጇ ትደፈራለች። ይሄ ደግሞ ትክክለኛ እንትን አይደለም። ለምን ብዙ ጊዜ አይንዘገቡም? ያው እኛም ስለምናገላቸው ብዙ ጊዜ ሲደፈሩ አይናገሩም ሴቶች። ያው ትክክል እንዳልሆነ ይታወቃል። መድፈር ምክንያት የለውም። ደፋሪው ደግሞ በህግ መቀጣት አለበት። እንደዚህ መምረጥ አይቻልም። ሁሉም በጣም የሚያሳዝኑት በተለይ ትናንሾቹ የበለጠ 6 ዓመት 7 ዓመት የሆኑት በጣም ያሳዝናል። ፈልገው ነው የሚሉም ነገር አለ። እሷን ነው የፈለገችው ላስተምር ብላ ከክልል አምጥታ ወደ ለሌላ ሰው እንደ እቃ ነው እየተሸጠ ያሉት፣ እንደ ሸቀጥ እየሸጧቸው ነው ያሉት። እና ሁሉም በጣም የሚያሳዝኑት ነው። በአውደሩ ላይ ከቀረቡት ታሪኮች መካከል አለባበሳቸውም ለጾታዊ ትንኮሳ የማያጋልጥ መሆኑን በአውደሩ ላይ የቀረቡት ታሪኮች ያስረዳሉ። በአውደሩ ላይ ብዙ አይነት ታሪኮችን ሰምተናል። ከነዛ ውስጥ በጣም በትልቁ ወጣ ብለው የታዩን ላቀች አክስቷ እናቷን የምታውቃት ሴት ወደ አዲስ አበባ ስራ ላስቀጠራት ብላ መጣ። በዛ ባለችበት ጊዜ ለውጭ ዜጋ ሸጣት እጇንና እግሯን አስሮ ለረጅም ጊዜ ሲደፍራት እንደነበር ነው። በኋላ ላይም ፖሊሶች አግኝተው ካስወጣት በኋላ አራት ወር እርጉዝ መሆኗን አውቃለች። እና ይህንን አብዛኛውን ጊዜ ስለመደፈር ስናስብ የውጭ ዜጎች እኛ ሀገር ሰው ላይ ያለውን ኢንፍሉዌንስ የምናስበው አይመስለኝም። እና ኤምባሲዎችም ይህንን ነገር በደንብ ጠንቅቀው ቢያስቡትና የራሳቸውን ዜጎች በደንብ ቢቆጣጠሩና ወደ ህግ ለማቅረብ ቢችሉ ጥሩ ነው። ይሄኛው ደግሞ ኮከብ የ16 ዓመት ናትና ፖሊሱ ቢሮ ውስጥ አስገብቶ አስገድዶ እንደደፈራት ነው የምትናገረው። ይህም በጣም ትልቅ በህጉ ጋር በተለይ በጣም ትልቅ ያለው ክፍተት ነው። ህጉም ሲጀመር በደንብ በስነስርዓት ጥብቅ ያለ ህግ የለንም። ከዛ በኋላ ሲቀጥልም ህጉን ለማስተግበር በስራ ላይ ያሉት ሰዎችም ስራቸውን በስነስርዓት እየተወጡት እንዳልሆነ ነው የኮከብ ታሪክ የሚያሳየን። በእስር ቤት ውስጥም ብዙ አይነት ያስገድዶ መድፈር ጥቃቶች እንዳሉ በተደጋጋሚ የምንሰማው ነገር ነው። ቤዛዊት ደግሞ የ18 ዓመት ልጅ ናት። ከልጅነቷ ጀምሮ አክስቴ ብላ የምታስባት ሴት ጋር ያደገችው እና ያው ስትሰክር እንደምትደበድባት እና እንደምትሰድባት ነው የምትናገረው። አንድ ቀን ግን ከትምህርት ቤት ስትመለስ 17 ዓመቷ እየነበረ አብሯት የነበረውን ሰውዬ ያው እንደምትፈልገው አርጋት ብላውን የወጣችው እና ይሄ በጣም በምታምነው በቅርቧ የሆነ ሰው ባሳደገቻት ሴት እንደዚህ አሳልፋን የሰጠቻት እና በጣም በአብዛኛው ጊዜ አሁን እኛ አስገድዶ መድፈርን ስናስበው ወይ ክለብ ላይ ወጥታ ወይ ሰክራ ወይ መንገድ ላይ ባዶ ራቁቷን ስትሄድ የምትደፈር ነው የሚመስለን። ግን ስታቲስቲኮች እንደሚያሳዩት አብዛኛውን ጊዜ መደፈር አደጋ የሚደርሰው በቅርብ ሰው ነው፣ በሚያውቋቸው ሰው፣ ቤት በሚመጣ ሰው፣ ባጎታቸው፣ በአስተማሪዎቻቸው፣ በወንድሞቻቸው፣ ጓደኞች በጣም እንትን የሚለው እና እዚህ ጋም እንደምናየው ከሆነ አክስቷ ናት ለዚህ አደጋ ያሳየቻት እና ይህንንም አንግል ብናየው ጥሩ ነው።
እዚህ ጋ መንበረ ትባላለች። የ19 ዓመት ልጅ ናት። ከጓደኞቿ ጋር የቀን ስራ ለመስራት ወደ አዲስ አበባ መታ ነው የተደፈረችው። እና ያው አካባቢውን አታውቀውም። ሁለት ወንዶች ናቸው የደፈሯት። ያው በኋላ ላይ ሰዎች ሲነግሯት የአካባቢ ብዙ ያስገድዶ መድፈር አደጋ እንዳለ ስትሰማ ኦኬ ይሄ የኔ ጥፋት እንደሆነ ነው ብላ አስባለች። እና በጣም በማህበረሰባችን በባህላችንም የምናስተምረው ነገር አንዲት ሴት ምንም አይነት ጥቃት ሲደርስባት እኔ ይህንን ነገር አርጌው ነው ወይ ብላ እንድታስብ እናረጋለን። እና ያው ይሄ ጥሩ ምሳሌ ነው፣ የዛ ባህላችን ጥሩ ምሳሌ ነው። ልጅቷ ማታቀበት ሀገር ሄዳ በማታቀው ቦታ ተደፍራ ከዛ ሰዎች ያው አለ ሲሏት ወደዛ ቦታ መሄድ የለብኝም ማለት ነው ብላ ማሰባ ያው የአምስት ወር ነፍሰ ጡር ሆናለች ከዛ በኋላ። እና በቃ ራሳ ይሄንን ጥፋት ከተጠቂዎቹ ማራቅና ወደ አጥቂዎቹ ወደ ወንጀለኞቹ መውሰድ የሚለውን ባህል ብናዳብር ተጠቂዋን ከብሌም ከማድረግ ይልቅ የተሻለ ነው ያስባል። ባደረዩ እነዚህ በጣም ከሌሎቹ በልጠው ስለተሰሙኝ ነው እንጂ በጣም ብዙ ታሪኮች አሉ። ወደ 13 ያህል አሉ እዚህ አዲስ አበባ ላይም ከዚህ የበለጠ ቁጥር ያለው ነበር ይመስለኛል። እና መታችሁ ብታዩት ጥሩ ነው፣ በጣም አስተማሪ ነገር ነው። ያው ምን ለብሳ ነበር የሚለው አውደርዩ ሀሳቡ በቃ ከተጠቂዎች ይሄንን እነሱን ጥፋተኛ ማድረግ የሚለውን ባህል ዝም ብለን አቁሙት ከሚባል አይታችሁ እንድትረዱት በሚለው ነው። ምን ለብሳ ነበር? ያው ለማሳየት የሞከረው ባለባበስ ምክንያት የአስገድዶ መድፈር ጥቃት ተጠቂ የሆኑ ሴቶችን እንዲሁም በሌሎችም ምክንያት የእነሱ ጥፋት ከማድረግ ርቀን ጥፋቱ ካለበት ቦታ ከወንጀለኞቹ ጋር ከማህበረሰቡ አስተሳሰብ ጋር ሄደን እዛ ላይ እንድንነጋገር የሚያነቃቃ አውደ ርዕይ ነው። አሁን ከነዚህም በላይ አሉ፣ ወደ 13 ታሪኮች አሉ እዚህ። ከዛ በተጨማሪም አሁን ወደ ድሬዳዋ፣ አዳማና ወላይታ ስለሚመጣ ኤግዚቢሽኑ በየከተማችሁ በሚመጣበት ጊዜ ሄዳችሁ ብታዩ ጥሩ ነው። ባውደሩ ላይ የተላለፈው ትልቁ መልእክት ሴቶች ከደረሰባቸው ጥቃት አገግመው ወደ ማህበረሰቡ ሲቀላቀሉ ከመጠቋቆም ይልቅ ወይም እንደ ሽንፈት ከመቁጠር ይልቅ ህብረተሰቡ መስራት እንዳለበት መልእክት ተላልፏል። ያው ከቤተሰብ ነው ብዙ ጊዜ አንድ ሴት ስትደፈር ንጽህና ምናምን የሚባል ነገር አለ። ይሄ በጣም አክሰፕተብል መሆን የሌለበት ነገር ነው። ይህን ትልቅ ነገር አልፋ ተመልሳ ማህበረሰቡን ለመቀላቀል ፈቃደኛ መሆኗ እንኳን በጣም ትልቅ ክብር እንድንሰጣት የሚያደርግ ነገር መሆን አለበት። ከባድ ነገር ቢሆን የሚያጋጠማቸው እነዚህ ሴቶች በሚፈልጉት አላማ መንገድ ላይ መቆም የለበትም ብዬ አስባለሁ። እና በጣም ጥንካሬ ይጠይቃል ተመልሶ መቀላቀል ከማህበረሰቧ ግን ማድረግ እንደሚችሉና ምንም በቃ መቀጠል እንዳለባቸው መንገዳቸው ላይ መቀጠል እንዳለባቸው ነው። ማህበረሰቡም አሁን ይባላል ያቺ ልጅ እኮ የተደፈረችው ልጅ ናት ምናምን፣ ይህንን ነገር እንደ ማንነታቸው አድርገን አንወሰደው ባይነኝ። በአንድ ጊዜ ያጋጠመባቸው ነገር ቢሆንም እነሱን ዲፋይን እንደማያደርጋቸው እንደማይገልጻቸው አውቀን በጥንካሬያቸው እንድንይዛቸው መጨረሻ ማስተላልፈው መልእክት ካስገድዶ መድፈር ጋር ተያይዞ ያለን ባህል ይሄ ብቻ አይደለም። በጣም ብዙ ጎጂ ባህሎች አሉን እና እነዚህን ባህሎች ተብሎ ሲናገር ያስገድዶ መድፈርን የሚያበረታታ ባህል የለም ብሎ የሚናገር ሰው ሊኖር ይችላል። ግን ጠለፋም የኛ ሀገር ባህል እንደሆነ አንርሳው፣ ከማንነታችን መሀል አንዱ እንደሆነ አንርሳው እና ቆም ብለን ባህላችን ምንድን ነው የሚያስተምረን ነገር፣ ዝም ብለን መከተል አለብን ወይ ወይስ ይሄ ነገር ምን ማለት ነው ብለን አመዛዝነን የምንቀበለውን ብንቀበልና ባህሉን ጠቃሚ ሆኖ ካላገኘ ነው የማህበረሰቡ መቀየር እንዳለበት ሁሉ አምነን
ጣጣሚ ባህሎችን ይያዝን ጎጆችን እየታውን ብንሄድ ጥሩ ነው ላለሁ።